በዘንድሮ የክረምት ወቅት ከ ሁለት ሚሊዮን በላይ ወጣቶችን በበጎ ፈቃድ አገልግሎት ሥራ ላይ ለማሰማራት ዝግጅት መደረጉን የአማራ ክልል ወጣቶችና ስፖርት ቢሮ አስታውቋል የቢሮ የወጣቶች ማካተት ንቅናቄና ተሳትፎ ተተኪ ዳይሬክተር አለምነው ጌታሁን እንደ እንደገለጹት ወጣቱ ትውልድ በጎነትንና መረዳዳትን ባህሉ እንዲያደርግ በትኩረት እየተሰራ ነው በክረምት በጎ ፈቃድ አገልግሎት ሥራ ለሚሰማሩ ወጣቶች በ13 የሥራ ዘርፎች ስምሪት ለመስጠት ዝግጅት መደረጉንም ተናግረዋል በዚህ ዓመት ወደ አምስት ነጥም ሁለት ሚሊዮን ወጣቶች ነው እናሳተፋለን ብለን እቅድ ይዘናል ወጣቶችን እነዚህ ወጣቶችን በ13 የስራ መስክ በማሳተፍ 1ሁት5 የህብረሰብ ተጠቃሚ እናደርጋለን ብለን እቅድ አቅድናል በተለይ እነዚህን 2 ወጣቶች በማሳተፍ ወደ 52 ቢሊዮን የመንግስትን ወጪ እናድናለን ብለን ቅድ ዘን እየተንቀሳቀስንን ያለን አቶ አለም ነው እንዳሉት በበጎ ፈቃድ አገልግሎቱ አቅም ደካሞችን መደገፍ የሰላም ጸጥታ ስራዎችን ማከናወን የመሠረተ ልማት ስራዎችን ማጠናከር የተዘጉ የውሃ ማፋሰሻዎችን መክፈት ጎጂ ልማዳዊ ድርጊቶችን መከላከልና መሰል ስራዎች ይከናወናሉ በአረንጓዴ አሻራ በግብርና ልማት በትምህርትና ስልጠና በጤና በአካባቢ ጥበቃና እንክብካቤ በህገወጥ የሰዎች ዝውር መከላከል ስራዎች ወጣቶች ይሰማራሉ ብለዋል እንደ ዳይሬክተሩ ገለጻ በክረምት የበጎ ፈቃድ አገልግሎት ስራው ከ11,000 ለሚበልጡ አቅመደካሞች አዲስ ቤት የመስራት ነባር ቤቶችን የመጠገንና ማዕድ የማጋራት ስራዎች ይከናወናሉ በዚህ ዓመት ወደ 7583 የአረጋን ቤት ጥገና እንሰራ እንጠግራለን ብለን በአዲስ ደግሞ